ሰላም የBelayTech የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንደተለመደው በዚህ ቻናል የተለያዩ ከቴክኖሎጂ ጋር የተያያዙ ወሬዎችን እናወራለን። በዛሬው ቪዲዮም አዲስ ነገር ይዤላችሁ መጥቻለሁ። ዛሬ ማሳያችሁ እንዴት አድርጋችሁ ለሶሻል ሚዲያችሁ የተለያዩ ሎጎዎችን በቀላሉ በአንድ ደቂቃ ውስጥ የምትሰሩበትን መንገድ ነው ማሳያችሁ። ምንም አይነት ሶፍትዌር ሳንጠቀም ፎቶሾፕ፣ ኢሉስትሬተር መጠቀም ሳያስፈልገን ምንም አይነት የሶፍትዌር እውቀት ባይኖራችሁ ዌብሳይትን በመጠቀም በአንድ ደቂቃ ውስጥ ለተለያዩ ሶሻል ሚዲያዎች ለዩቲዩብ፣ ለቲክቶክ እንዲሁም ደግሞ ለዌብሳይታችን በቀላሉ ሎጎ እንዴት አድርገን መስራት እንደምንችል አሳያችኋለሁኝ። እስከ መጨረሻው ቪዲዮን ተከታተሉት። እዚህ ቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉ፣ እንዲሁም የኖቲፊኬሽን ምልክቱን ንኩና ኦል የሚለውን ምረጡ። በየጊዜው መለቃቸው ቪዲዮዎች ቶሎ ይደርሷችኋል። እንዲሁም ፕሮግራማችንን ከመጀመራችን በፊት ይሄን ቪዲዮ ላይክ አድርጉ። እኔንም በጣም ያበረታታኛል፣ እናንተ ምንም አትጎዱም ማለት ነው። ምንም ጊዜ ሳናጠፋ ቀጥታ ወደ ጉዳያችን እንግባ። ዌብሳይቱን ከላይ ጽፍላችኋለሁ hatchfulshopify.com ይሰኛል። ይሄንን ዌብሳይት ጎግል ላይ ሰርች አድርጉ፣ እንዲሁም ደግሞ የዚህን ዌብሳይት ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ ከታች። እሱንም ክሊክ አድርጋችሁ ማግኘት ትችላላችሁ። በቅድሚያ ዌብሳይቱ ላይ ስንገባ እንደዚህ አይነት ኢንተርፌስ ነው የሚመጣልን። ሎጊን እና ሳይን አፕ የሚለው አማራጮች ከላይ ያሉ፣ ሳይን አፕ የሚለውን አማራጭ እንነካለን። ከዛም በኋላ ከላይ ኢሜይላችንን እናስገባለን። ኢሜይል ማስገባታችን ለምን እንደሚጠቅመን ኢሜይል ካስገባን በኋላ መጨረሻ ላይ ሎጎውን ሰርተን ከጨረስን በኋላ ሎጎውን ሰርተን በመጨረስበት ሰዓት ዳውንሎድ ለማድረግ የግዴታ ኢሜይላችንን ማስገባት አለብን። አለበለዚያ የሰራነውን ሎጎ ዳውንሎድ ማድረግ አንችልም፣ ሳይን አፕ ካላረግን ማለት ነው። ሎጎውን መስራት እንችላለን፣ ነገር ግን ዳውንሎድ ማድረግ አንችልም። ስለዚህ የግድ ሳይን አፕ ማድረግ ይጠበቅብናል ማለት ነው። ኢሜይል ካስገባን በኋላ የሚመቸንን ፓስወርድ፣ የኢሜይላችሁ ፓስወርድ መሆን አይጠበቅባትም፣ የተመቻችሁን ፓስወርድ እዚህ ጋር ትሰጡታላችሁ። ከዛም በኋላ ሳይን አፕ እንለዋለን ማለት ነው። ሳይን አፕ ካረጋችሁ በኋላ እንደዚህ አይነት ፔጅ ነው የሚያመጣላችሁ። እዚህ ጋር ጌት ስታርትድ ምትላለች። ሳይን አፕ ካረግን በኋላ ጌት ስታርትድ እንለዋለን። ከዛም በኋላ እዚህ ጋር ቹዝ ዩር ቢዝነስ ስፔስ ይላል። የእናንተን የቢዝነስ ካታጎሪ እዚህ ጋር ትመርጡለታላችሁ። ወይንም ደግሞ የምትሰሩት የዩቲዩብ ቻናል ሊሆን ይችላል፣ ወይንም ደግሞ ሶሻል ሚዲያችሁ ምን ላይ እንደሚያተኩር ወይንም ደግሞ ካታጎሪ ምን እንደሆነ ትመርጡለታላችሁ። ፋሽን ላይ ከሆነ የምትሰሩት ፋሽን፣ ሄልዝ ኤንድ ቢዩቲ ላይ የምትሰሩ ከሆነ ሄልዝ ኤንድ ቢዩቲ፣ እንዲሁም ደግሞ የተለያዩ ካታጎሪዎች አሉ። እነዛን የካታጎሪ አማራጮች ትመርጡለታላችሁ ማለት ነው። የምትሰሩበትን ካታጎሪ ትመርጣላችሁ። እኔ ቴክኖሎጂ ላይ ስለሆነ የምሰራው ቴክኖሎጂ የሚለውን ወይንም ቴክ የሚለውን መርጣለሁ። እናንተ ግን የተመቻችሁን ካታጎሪ ወይንም ደግሞ የእናንተ ቻናል የሚያተኩርበትን ካታጎሪ ትመርጡለታላችሁ ማለት ነው። ቴክ የሚለውን ከመረጥኩ በኋላ ኔክስት እለዋለሁ። እዚህ ጋር ቹዝ ዩር ቪዥዋል ስታይል የሚል ያመጣልኛል አማራጭ ማለት ነው። የተመቻችሁን የቪዥዋል ስታይል እዚህ ጋር ትመርጣላችሁ። ቦልድ ከሆነ የምትፈልጉት ቦልድ፣ ካልም፣ ሪላያብል፣ ክላሲክ የተለያዩ ብዙ አማራጮች አሉት። እነዚህ አማራጮችን ትመርጡለታላችሁ ማለት ነው። እኔ ቦልድ የሚለው ስለሚመቸኝ ቦልድ የሚለውን መርጥለታለሁ። እናንተ የተመቻችሁን መምረጥ ትችላላችሁ። ከዛ ኔክስት እንለዋለን። ከዛ እዚህ ጋር የቻናል የቢዝነስ ኔም እና ስሎገን የሚል አማራጭ ያመጣላችኋል። ቢዝነስ ኔም ማለት የእናንተ ቻናል ስም ወይም ደግሞ የምትሰሩበት ካታጎሪ ስሙ የድርጅታችሁ ስም ሊሆን ይችላል። እዚህ ጋር ታስገባላችሁ። ስሎገን የሚለው ላይ ደግሞ የእናንተ ድርጅት ስሎገን ካለው ወይንም ደግሞ ሞቶ ካለው መሪ ቃል ካለው እዚህ ጋር ከታች ታስገቡለታላችሁ ማለት ነው። እሱን ካስገባን በኋላ ኔክስት እንለዋለን። ቴላስ ዌር ዘ ሎጎ ዊል ቢ ዩዝድ የሚል አማራጭ ይጠይቀናል። እዚህ ጋር ኦንላይን ስቶር ከሆነ ኦንላይን ስቶር፣ ዌብሳይቶች ከሆነ የምትጠቀሙት ዌብሳይት የሚለውን ትመርጣላችሁ። ሶሻል ሚዲያ ከሆነ ሶሻል ሚዲያ፣ ለፕሪንት ከሆነ የምትፈልጉት ፕሪንት፣ እንዲሁም ቢዝነስ ካርድ፣ ላርጅ ሰርፌስስ የሚል አማራጭ አለው። ይሄ ለትልልቅ ፕሪንቲንጎች፣ እንዲሁም ደግሞ ፊዚካል ስቶር ወይንም ደግሞ ግድግዳ ላይ ምናምን ከሆነ የሚለጠፈው እነሱንም አማራጮች ያመጣልናል። እኛ ሶሻል ሚዲያ ላይ ስለሆነ አሁን የፈለግነው ለዩቲዩብ ስለሆነ ሶሻል ሚዲያ የሚለውን አማራጭ መርጣለሁ። ከዛ ኔክስት እለዋለሁ። ይኸው እንደምታዩት በትንሽ ሰከንድ ውስጥ የተለያዩ የሎጎ አማራጮችን ራሱ ሰርቶ ዌብሳይቱ ዲስፕሌይ ያደርግልኛል ወይንም ደግሞ ያሳየኛል ማለት ነው። እዚህ ጋር እንደምታዩ በጣም የሚያማምሩ ሎጎዎችን በትንሽ ሰከንድ ውስጥ ነው ይሰራልኝ። እናንተ እንግዲህ ከዚህ ውስጥ የተመቻችሁን በጣም ያምራል የምትሉትን ሎጎ ለራሳችሁ መምረጥ ትችላላችሁ። እኔ ከዚህ ውስጥ የተመቸኝን መርጣለሁ ማለት ነው። በጣም የሚያማምሩ በጣም ብዙ ሎጎዎችን ነው እያሳየኝ ያለው። እንግዲህ የተመቸኝን መምረጥ ነው ማለት ነው። እኔ አሁን እዚህ ጋር ችኛዋን በጣም ተመችታኛለች። ኦኬ እዚህ ጋር ያለውን በጣም ያምራል፣ ይሄንን ልምረጠው። ከዛም በኋላ እዚህ ጋር ኤዲት ወደ ማድረጊያ ቦታ ያመጣችኋል ማለት ነው። እዚህ ጋር የድርጅታችሁ ስም ኤዲት ማድረግ ከፈለጋችሁ ኤዲት ማድረግ ትችላላችሁ። እንዲሁም ስሎገኑን ኤዲት ማድረግ ትችላላችሁ። ኔም ከሚለው አማራጭ ውስጥ ፎንት የምትል አማራጭ አለች። እዚህ ጋር ፎንት የምትለውን አማራጭ በመንካት የቴክስት ዲስፕሌይ የሚሆንበትን ፎንት መቀያየር ይችላል። እዚህ ጋር እንደምታዩት ክሊክ በማድረግ ሰዓት እዚህ ጋር ጽሁፉ ይቀየራል ማለት ነው። የጽሁፉ ፎንት ይቀየራል። ይሄኛውን ፎንት በጣም ወድጄዋለሁ እኔ። ስለዚህ እዚህኛው ፎንት ላይ አደርገዋለሁ።
ከዛ እዚህ ጋር ከለር የሚል አማራጭ አለ ከለር የሚለውን አማራጭ በመንካት የተለያዩ ከለር አማራጮች አሉ እናንተ የተመቻችሁን የከለር አማራጭ መጠቀም ትችላላችሁ በመትነኩት ሰዓት የዚህ ጋር የሎጎ ባክግራውንድ ከለሩ ይቀየራል ማለት ነው ከዚህ ጋር እየቀያየራችሁ የተመቻችሁን ከለር ላይ ማድረግ ትችላላችሁ ከዛ እዚህ ጋር ደግሞ ሌላ አይከን የሚል አማራጭ አለ አይከን የሚለውን አማራጭ በመንካት ደግሞ እዚህ ጋር ዲስፕሌይ የሆነውን አይከን መቀየር እንችላለን ማለት ነው በጣም ብዙ አማራጮች ነው ያሉት ይሄንን እንደዚህ አይነት ሎጎዎችን የተለያዩ ሶፍትዌሮች ላይ ለመስራት አንደኛ ስኪሉ ያስፈልጋል የሶፍትዌሩ ዕውቀት ያስፈልጋል እንዲሁም ደግሞ የእናንተን ልፋት ይጠይቃል ማለት ነው ይሄ ዌብሳይት ግን ያንን ስራ በጣም ነው የሚያቀለው በትንሽ ደቂቃ ውስጥ የተመቻችሁን ሎጎ መስራት ትችላላችሁ ማለት ነው እዚህ ጋር አይከኑን ቀይሬ እዚህኛው አይከን ላይ ያረኩት ከዛም በኋላ እዚህ ጋር ሌአውት የሚል አለ ሌአውት የሚለው አማራጭ ደግሞ ለምንድነው የሚጠቅማችሁ እዚህ ጋር ዲስፕሌይ የሚሆነው አይከን ሌአውቱን መቀየር ትችላላችሁ እንደዚህ በመነካ ሰዓት የተለያዩ ሌአውቶችን ያሳየኛል ማለት ነው የሚመቻችሁን ሌአውት መጠቀም ትችላላችሁ አሁን እዚህ ጋር አራት ማዕዘን ነበር ይሄን በመነካ ሰዓት አራት ማዕዘኑ ይቀየራል ማለት ነው በጣም ብዙ አይነት ሌአውቶች ነው ያሉት ከብ ማድረግ ይችላልኝ እንደተመቻችሁ ይሄንን በመቀያየር ከዛም በኋላ በሎጎአችሁ ደስተኛ ስትሆኑ ኔክስት ትሉታላችሁ ማለት ነው ከዛ እዚህ ጋር ዳውንሎድ ማድረጊያ አማራጮችን ያመጣልኛል ዳውንሎድ ከማድረጌ በፊት ግን የፌስቡክ ፔጅ ላይ ይሄ ሎጎ ምንድነው የሚመስለው የሚለውን ሌአውት ያሳየኛል እዚህ ጋር የኢንስታግራም ፔጅ ላይ ወይንም የተለያዩ ሶሻል ሚዲያዎች ላይ ይሄ ሎጎ እንዴት ዲስፕሌይ ሆኖ እንደሚታይ ፕሪቪውን ማየት ትችላላችሁ ማለት ነው እዚህ ጋር የዩቲዩብ ቻናል ላይ እንዴት እንደሚታይ ይሄ ሎጎ ያሳየኛል በጣም እንደገና አፕሎድ ማድረግ ሳይጠበቅባችሁ ምን አይነት ዲስፕሌይ እንደሚኖረው የተለያዩ ሶሻል ሚዲያዎች ላይ በቀላሉ ማየት ትችላላችሁ ማለት ነው ካያችሁ በኋላ ባያችሁት ነገር ደስተኛ ከሆናችሁ ዳውንሎድ ትሉታላችሁ ማለት ነው ዳውንሎድ በመትሉ ሰዓት ይሄ የዳውንሎድ ሊንክ የናንተ ኢሜል ላይ ይልክላችኋል ማለት ነው ኢሜላችሁ ላይ በመግባት ይሄንን ሎጎ ዳውንሎድ ማድረግ ትችላላችሁ ማለት ነው የኢሜል ሊንክ ይልክላችኋል ዳውንሎድ ማድረጊያ ማለት ነው ኢሜል ላይ በመገባ ሰዓት አሁን ያንን ሊንክ አገኘዋለሁ ማለት ነው ያው እንደምታዩት ኢሜል ልኮልኛል ሎጎ አችፉል የሚል ዳውንሎድ ማድረግ ከፈለኩኝ ይሄንን ዳውንሎድ የሚለውን በተን በመንካት ያንን ሎጎ ዳውንሎድ ማድረግ ይችላልው የዛሬው ቪዲዮ እንደተመቻችሁና እንደተማራችሁበት ተስፋ አደርጋለሁ ጠቃሚ ሎጎዎችንም በዚህ ዌብሳይት እንደምትሰሩ ተስፋ አደርጋለሁ እንደዚህ አይነት አስተማሪ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ቻናሌን ሰብስክራይብ አድርጉ እንዲሁም ደግሞ ቪዲዮውን ላይክ አድርጉ በሌላ ጊዜ በሌላ ቪዲዮ መልሼ እስካገኛችሁ ድረስ ደህና ሁኑ ቻው ቻው